እንዴት ናችሁ ወደ ንጉስ አፕ የዩቲዩብ ቻናል ተከታታዮች እኔ በጣም ሰላም ነኝ እንዴት ናችሁ እንደተለመደው ዛሬ አዲስ ቪዲዮ ይዤላችሁ መጥቻለሁ ምንድነው ቪዲዮ በቋሚነት የጂሜል አካውንት ማስወገድ በአማርኛ ብዙ የተሰራ ቪዲዮ ስላላየሁ ነው ለማዘጋጀት የፈለኩት እና እንዴት አድርገን ነው የጂሜል አካውንታችንን በቋሚነት ልናስወግድ የምንችለውን የሚለውን ላሳያችሁ አስቤያለሁ እሺ ያው እንግዲህ ወደ ቪዲዮ እንሄዳለን ሰብስክራይብ ማድረግ እንዳትረሱ እንደምታዩት ይህ የጂሜል አካውንት የተከፈተበት የኔ ታቤ ነው እዚህ ጋር እንደምታዩት ጂሜል አካውንት ዩዘር ኔም አለ ንጉስ ወርቅነህ የሚል ዩዘር ኔም ተከፍቷል ስለዚህ ይሄንን አካውንት ነው በቋሚነት የምናጠፋው ስለዚህ ምንድነው የምናደርገው ቀጥታ ወደ ጂሜል አካውንታችን የሎጎ በተን ያለበት ቦታ በመሄድ እዚህ ጋር ማኔጅ ዩር ጉግል አካውንት የሚል አለ እዚህ ጋር ዩር ቻናል የሚል አለ ስለዚህ ምንድነው የምናደርገው ማኔጅ ዩር ጉግል አካውንት የሚለውን ክሊክ እናደርጋለን ማለት ነው ልክ ክሊክ ስናደርገው ወዴት ነው የሚወስደን ወደ ጂሜል አካውንታችን ያስገባናል ማለት ነው እዚህ ጋር የተደረደሩ ብዙ ነገሮች አሉ ፐርሰናል ኢንፎርሜሽን ዴታ ኤንድ ፕራይቬሲ ሴኩሪቲ ፒፕል ሼር ፔመንት ኤንድ ሰብስክሪፕሽን አሉ ስለዚህ አሁን እኛ በቋሚነት ይሄንን ጂሜል አካውንት ነው ማስወገድ የፈለግነው ስለዚህ ቀጥታ እዚህ ጋር ዳታ ኤንድ ፕራይቬሲ የሚለውን አንዴ ክሊክ እናደርጋለን ማለት ነው ልክ ይሄን ክሊክ ስናደርግ ፕራይቬሲ ሰጀሽን አቬሌብል የሚል ይመጣልና ልክ ወደታች ስክሮል ዳውን እናደርጋለን ዘን ምን እናደርጋለን እዚህ ጋር ወደታች አውርድ እዚህ ጋር እንደምታዩት ዲሊት ዩር ጉግል አካውንት የሚል አለ ዲሊት ዩር ጉግል አካውንት ፐርማነንትሊ በቋሚነት የርሶን ዲሊት አካውንት የርሶን ጉግል አካውንት ዲሊት አድርግ ነው የሚለው ስለዚህ እዚህ ጋር ዲሊት የሚለውን በተን አንዴ ክሊክ እናደርጋለን እንደምታዩት ፓስወርድ ይጠይቃችኋል ለማጥፋት ፓስወርዳችሁን መስጠት አለባችሁ እኔ ፓስወርድን አስገባለታለሁ ፓስወርድን ሰጠሁት ቀጥታ ኔክስት የሚለውን አንዴ ክሊክ ታደርጋላችሁ ሶሪ ያስገባሁት ፓስወርድ ልክ አይደለም ይላል እንደምታዩት አስተካክዬለታለሁ ተቀብሎኛል ያው እሺ ልክ እንደዚህ አካውንታችሁን ሲሰጡት ጂሜል አካውንት 14 ከቨርሽን እንደምታዩት እዚህ ጋር ፎርሞች አሉ ለጊዜው ዲሊት አድርጋችሁ ቀጣይ መመለስ የምትችሉበት መንገዶች አሉ ግን እናንተ መመለስ ማትፈልጉ ከሆነ yes I want to permanently delete this Google account and all its data ሁሉም ኢንፎርሜሽን እና ኢሜይልም በቋሚነት ከጉግል አካውንት ይሰረዝልኝ የምትለዋን በተን ክሊክ በማድረግ እንዲሁም yes I knowledge አውቄዋለሁ ያወኩ ነው ይሄን ነገር ማድረግ የሚለውን አግሪመንት ሁለቱንም መስማማታችሁን ክሊክ አድርጋችሁ በራይት በተን ከገለጻችሁ በኋላ ዲሊት አካውንት የሚለውን ክሊክ ማድረግ ነው እጅግ በጣም ቀላል ሜተድ ነው እንደምታዩት እንግዲህ የጉግል አካውንት and all its data have been deleted ጉግል አካውንት እና የርሶ መረጃ ሙሉ በሙሉ ዲሊት ብሏል ይላል ጠፍቷል ያው እንግዲህ በስተት ከሆነ ያጠፋችሁት ወይም ደግሞ ካጠፋችሁ በኋላ ቢቆጫችሁ እዚህ ጋር አካውንት ሰፖርት የሚለውን ገብታችሁ ባክ የምታደርጉበት መንገዶችን ያመቻችላችኋል ጉግል አካውንቱ በሱ መሰረት መመለስ የምትችሉበት መንገዶች አሉ ግን ያው እኛ ለ24 ሰዓት ነው ይሄ ነገር የሚፈቅደው ከ24 ሰዓት በኋላ በቃ ልትመልሱ ብትችሉም ብትፈልጉም አትመልሱም ግን እስከ 24 ሰዓት በሳፖርተሩ ምክንያት መመለስ ትችላላችሁ ማለት ነው ስለዚህ በዚህ መልኩ ጉግል አካውንታችንን ዲሊት አድርገናል አሁን ምንም አይነት አካውንት እዚህ ጋር አይቀመጥም ሪፍሬሽ አድርገው እንደምታዩት ሳይን ኢን ይለኛል ወደ ሌላ አካውንት ነው የሚያስገባኝ ስለዚህ በዚህ መልኩ እጅግ በጣም ቀላል በሆነ መልኩ አካውንታችሁን ማጥፋት ትችላላችሁ ማለት ነው ሌላ ቪዲዮዎችን እንግዲህ እንድሰራላችሁ ሰብስክራይብ አድርጉኝ ላይክም እንዲሁም አይለይ ስለተከታተላችሁኝ እጅግ በጣም አመሰግናለሁ ሰላም ሁኑልኝ አመሰግናለሁ